ከልብ ጋር የተያያዙ በሽታዎች የልብ በሽታዎች የምንላቸው ልብ ልብ ላይ ጉዳት የሚያደርሱ በሽታዎችን ነው ለምሳሌ የደንቧንቧ በሽታዎች የልብ ምት ስንወለድ ያለብን የልብ ችግር ካርዲዮ ዲዚዝ ካርዲዮቫስኩላር ዲዚዝ የሚባሉት ከደንቧንቧ መጥበብ ወይንም መደፈን ጋር ተያይዘው የሚመጡ የልብ ችግሮችን ነው ለምሳሌ የደረት ህመም እንጂና ወይም ስትሮክ ሌሎች ችግሮች ለምሳሌ የልባችን ጡንቻ እና ባልቦች ላይ የሚመጡ ችግሮች የልብ ችግሮች ይባላሉ የልብ በሽታ አይነቶች ሀርት ይህ ማለት ልባችን በቂ ደም ወደ ሰውነታችን መግፋት ሲያቅተው ነው ማለትም የሚገፋው ደም መጠን አነስተኛ ነው ይህ በሽታ የልብ አቅም ቀስ እያለ ሲቀንስ የሚመጣ በሽታ ነው ሀርት ይህ ማለት ለልባችን ጡንቻዎች ደምን የሚያደርሱ አታዎች ወይም የደም ቧንቧዎች ሲደፈኑ የሚከሰት በሽታ ነው ብዙ ጊዜ እነዚህ የደም ቧንቧዎች የሚደፈኑት ደም ውስጣቸው ሲረጋ ነው እነዚህ ቧንቧዎች ተዘጉ ማለት የልባችን ጡንቻ ደም ወይም ምግብ ስለማያገኝ ይሞታል ማለት ነው አሪትሚያ ይህ ማለት ደግሞ በልባችን የኤሌክትሪክ ስርዓት ብልሽት ምክንያት የልብ ምት ዘይቤ እና ፍጥነት ትክክል ሳይሆን ሲቀር ነው የዚህ በሽታ ብዙ አይነቶች አሉ አብዛኞቹ ጉዳት አያመጡም የተወሰኑት ግን አደገኛና ገዳይ ናቸው በብዛት የሚከሰተው እና አደገኛው የዚህ በሽታ አይነት አትሪያል ፋይቦሌሽን ወይንም ኤኤፍ ይባላል አቴሮስክሌሮሲስ ይህ ማለት በፋት ሲጋራ በማጨስ በከፍተኛ የደም ግፊት በስኳር በሽታ ምክንያት የአርታሪዎች ወይም የደም ትቦዎች የውስጥ ግድግዳ ላይ ልጥፍ ነገር መፈጠር እና በዚህ ምክንያት የአርተሪዎች መጥበብ ነው ይህም ወደ ልብና ጭንቅላት የሚሄደውን የደም መጠን ይቀንሰዋል አንዳንዴ ይህ ልጥፍ ነገር ይቀደድና የደም መርጋትን ያስከትላል ይህ ደግሞ የደም ትቦውን ይደፍናል ይህም ሀርት አታክ ወይንም ስትሮክ እንዲከሰት ያደርጋል ማለት ነው አኑሪዝም ይህ ማለት በአርተሪ የደም ትቦ ወይንም በልብ ጡንቻ ላይ ግድግዳ ላይ ፊኛ የሚመስል እባጭ ሲወጣ ነው። የአቻዊ ደም ቱቦ ሲጎዳ፣ ይህ እባጭ ይፈጠራል። ይህንን አርታዊ እንዲጎዳ የሚያደርገው በውስጡ የሚያልፈው ደም ግፊት ነው (Aortic አኖሪዝም በጊዜ ሂደት ይህ እባጭ ይተልቅና ይፈነዳል። ይህን ጊዜ እባጩ በፈነዳበት አካባቢ ብዙ የደም መፍሰስ ይከሰታል። ይህ ደግሞ ገዳይ ሁኔታ ነው። አንዳንዴ ይህ በሽታ የአርታዊ ግድግዳ ሽፋኖች መካከል ደም እንዲፈስ ያደርጋል። ይህ በሽታ በልባችን ውስጥ ሲከሰት ብዙ ጊዜ የሚከሰተው በገባው የቬንትሪክል ክፍል ነው የልብ በሽታዎችን የሚያስከትሉ ነገሮች የሚከተሉት ናቸው ሃይፐርቴንሽን ይህ ማለት አማካይ የሲስቶሊክ ደም ግፊት መጠን ከ ሲበልጥ ወይንም አማካይ የዲያስቶሪክ ደም ግፊት መጠን ከዘጠና ሲበልጥ ነው ስሊፓፕኒያ ይህ ማለት በከፍተኛ ሁኔታ ማንቋፋት ነው ይህም የልብ በሽታን ሊያስከትል ይችላል ዲያቤትስ ሜሊተስ ይህ በኢንሱሊን ሆርሞን ማነስ ወይንም ስራ አለመስራት ምክንያት በደም ውስጥ ያለ የስኳር መጠን ከፍ ማለት በሽታ ነው ኤሌቬትድ ቶታል ኮሌስትሮል የኮሌስተሮል መጠን በደም ውስጥ ከፍተኛ ነው የሚባለው ከ240 ሚሊግራም ፐር በላይ ሲሆን ነው የኮሌስተሮል ከፍ ማለት ለልብ በሽታ መንስሄ ከሆኑት ውስጥ ዋነኛው ነው ተዋኮ ዩዝ ሲጋራ ማጨስ በአርተሪ የደም ቱቦ ግድግዳ ላይ ልጥፍ ነገር እንዲፈጠር ያደርጋል። ይህ ደግሞ የደም ቱቦውን ያጠበዋል ወይንም ይደፍነዋል። ይህ ደግሞ ደም ወደ ልብ ጡንቻዎች እንዳይደርስ ያደርጋል። ስለዚህ የልብ አርተሪ ችግር እና ችግር ያመጣል። ፊዚካል ኢንአክቲቪቲ ለልብ እና የደም ቧንቧ ጤንነት ሲባል በሳምንት 150 ደቂቃ የሚፈጅ መካከለኛ ክብደት ያለው ስፖርት በጣም ይመከራል። ኦቤሲቲ ይህ ማለት በሰውነታችን ውስጥ የተከማቸው ፋት ወይም ጮማ ከመጠን በላይ ሲሆን ነው ድሪንኪንግ አልኮል ብዙ መጠጣት ለብዙ የልብ በሽታዎች ምክንያት ነው በቀን ከሶስት መጠጥ በላይ መጠጣት የደም ግፊት እና ተዋይ መጠን ያለ አግባብ እንዲጨምር ያደርጋል ብዙ አልኮል መጠጣት የልብ ጡንቻዎችን ይጎዳል ይህም ሀርት ፌለር ያስከትላል ሜታቦሊክ ሲንድሮም ይህ በሽታ ካለብን ለልብ በሽታ ወይንም ስትሮክ ይበልጥ ተጋላጭ ነን ዲፕሬሽን አንዛይቲ ን ስትረስ ድብርት ጭንቀትና መረበሽ የልብ በሽታ እንደሚያመጡ ተረጋግጧል። ኖቲ ነፍ ስሊፕ ወጣቶች ጎልማሶች እና ሽማግሌዎች በቀን ቢያንስ ከ7-9 ሰዓቶች መተኛት አለባቸው ኤጅ ሴቶች ከወንዶች በእድሜ ነው የልብ በሽታ የሚያጠቃቸው ይህም የሆነበት ምክንያት ሴቶች እንቁላል ማመስ ሲያቆሙ ነው የልብ ህመም የሚያጠቃቸው ምክንያቱም እስከዛ ድረስ ኤስተሮጅን የሚባለው ሆርሞን የደም ትቦዎች ግድግዳ ላይ ልጥፍ ነገር እንዳይፈጠር ስለሚከላከል ነው አንዳንድ ህርት አታክ ድንገተኛና ከባድ ናቸው አብዛኞቹ ቀስ ብሎ ነው የሚጀምሩት እና ብዙ ከባድ አይደሉም የህርት አታክ መጀመር ምልክቶች የሚከተሉት ናቸው ደረት ላይ የሚሰማ የማይመች ግፊት የመሙላት ወይንም ህመም ስሜት ይህ ነገር ለብዙ ደቂቃ ሊቆይ ወይንም ሄድ መለስ ሊል ይችላል በአንዱ ወይንም ሁለቱም እጃችን ጀርባችን፣ አንገታችን መንጋጋችን እና ሆዳችን ጋር አለመመቸት ወይንም የህመም ስሜት መሰማት ከደረት ህመም ጋር የሆነ ወይም ያልሆነ የትንፋሽ መቆራረጥ መኖር ድንገት በቀዝቃዛ ላብ መጠመቅ ማቅለሽለሽ እና ቅለት ናቸው ስሊፕ አፕኒያ በጣም አንኮራፋት ስሊፕ አፕኒያ የሚባለው በሽታ ምልክት ነው ስሊፕ አፕኒያ የልብ በሽታን ሊያመጣ ይችላል ከልብ በሽታዎች ጋር ተያይዘው የሚመጡ ውስብስብ የጤና ችጋሮች የሚከተሉት ናቸው አንጂና ይህ ማለት ለአጭ ጊዜ ደረት ላይ ከፍተኛ የህመም ስሜት ነው አቴሪያል ፋይቦሌሽን ፑልሙናዊ ኢዴማ ስትሮክ ዊዚንግ ወይም ከፍተኛ ተነፋፈስ ስዌሊንግ ኦፍ አንክልስ የቁጭምጭሚት ትብጠት ዲዚነስ መደንዘዝ የልብ በሽታዎች ምርመራ ሐኪሟ የጤና ታሪካችንን በጥንቃቄ ከጠየቀችን ና አካላዊ ምርመራ ከደረገችልን በኋላ የሚከተሉትን ምርመራዎች ልታዝልን ትችላለች እነዚህም አንደኛ ኤሌክትሮ ካርዲዮግራም ወይም ኢሲጂ ወይም ኢኬጂ ይህ ምርመራ የልባችንን የኤሌክትሪካል ስርዓት እንቅስቃሴ መዘግባል ይህ ምርመራ ትክክል ያልሆነ የልብ ምትን ያሳየናል የልብ ጡንቻ ጉዳትን ያሳየናል በልብ ውስጥ የደም ችግሮች ያሳየናል እና የልብ መተለቅን ያሳየናል ሁለተኛ ስትረስ ቴስት ኦር ትሬድሚል ቴስት ኦር ኤክሰርሳይዝ ኢሲጂ ይህ ምርመራ ስፖርት እየሰራን ወይንም የመወጫው ማሽን ላይ ሆነን የልባችንን የኤሌክትሪካል ስርዓት እንቅስቃሴ ይመዘግባል ስፖርት መስራት የማንችል ከሆነ ከደም ዝውውር ጋር በተያያዘ ያሉትን የልብ ችግሮች መድኃኒት ወስደን ማወቅ እንችላለን ኒኩለስ ካን ወይንም ታሊየም ስትሮስተስት ይህ ምመራ ደም ወደ ልባችን ሲሄድ የልባችን ጡንቻዎች እንዴት እንደሚሰሩ ያሳየናል ጥቂት የራዲዮ አክቲቭ ነገር በእጃችን ላይ ባለው ቬይን ወይም የደም ቱቦ ይሰጣል ከዚያም ልባችን ከተሰጠው አክቲቭ ነገር ምን ያክሉ እንደወሰደ በካሜራ እናያለን ኢኮ ይህ ምርመራ የድምፅ ሞገድን ወደ ምስል ይቀይራል በዚህ ምርመራ የልብን መጠን ቅርጽ እንቅስቃሴን እናያለን ይህ ምርመራ ልባችን ሲኮማተ ምን ያህል ደም እንደሚረጭ ለማወቅም ይረዳል ኮሮናዊ አንጂኦግራፊ ወይም አንጂኦግራም ወይም አርተሪዮግራፊ ይህ ምርመራ በኮሮናዊ አርተሪዎች የደም ቱቦዎች ውስጥ የደም ዘውቦ ችግሮችን በኤክስሬ ያሳየናል ቀጭን ቱቦ ወይም ካቴተር በእጃችን ወይንም እግራችን ላይ ባለ የአርተሪ የደም ቱቦ ውስጥ እንዲገባ ይደረግና በዚህ ቱቦ ውስጥ ቀለም ይለቀቃል ይህም ልባችን ደም ሲረጭ ልባችን እና የደም ቱቦዎች በኤክስሬ እንዲነሱ ያደርጋል ኢንትራኮሮናሪ አልትራሳውንድ ይህ የምመራ ዘዴ ቀጭን ቱቦ ወይም ካቴተር ተጠቅሞ ኮሮናሪ አርታሪዎችን ውፍረታቸውን እና የተዘጋ ቱቦ ካለ ማየት ይቻላል አውርቶግራም በዚህ ምመራ ቀጭን ቱቦ ወይም ካቴተር በእጃችን ወይንም እግራችን ላይ ባለ የአሰር የደም ቱቦ ውስጥ እንዲገባ ይደረግ በዚህ ቱቦ ውስጥ ቀለም ይለቀቃል ይህ ምመራ በዋና ዳልታዊ ቱቦ ወይም አኦርታ ግድግዳ ላይ እንደ ፊኛ የሚመስል ባጭመኖ አለመኖሩን ለማወቅ የሚደረግ ምርመራ ነው ይህ ምርመራ አባጩ የት እንዳለ እና መጠኑን ይነግረናል ካርዲያክ ኮምፒውተር ቶሞግራፊ ስካን ካርዲያክ ሲቲ ስካን ይህ የክስሬ መሳሪያን በመጠቀም ይህ የኤክስሬ መሳሪያን በመጠቀም ጥርት ያለ የልብ ምስልን ያነሳል አንዳንዴ የአዮድን ቀለም በቬናችን በኩል ይሰጣል ይህ ቀለም የኮሮናዊ አርተሪዎችን ለይቶ ያሳየናል ይህ አይነቱ ሲቲ ስካን ኮሮናዊ ሲቲ አንጂኦግራፊ ወይንም ሲቲኤ ይባላል ካርዲያክ ማግኔቲክ ሬዞናንስ ኢሜጂንግ ወይም ካርዲያክ ኤምአርአይ ይህ ምርመራ ልባችን እየመታ ምስሎችን ያነሳል ኮምፒውተሩ የልባችንና ደምትቦችን እንቅስቃሴና የቆመ ምስሎችን ያነሳል ይህ መመራ የልባችንን መዋቅር እና ስራ ያሳያል። ይህ መመያ ፊኛ የሚመስል የት እንዳለ እና መጠኑን ይነገርናል። ቸስት ኤክስሬ የደረት ኤክስሬ ደረታችን አካባቢ ያሉ ኦርጋኖችን ያሳያል። ለምሳሌ ሳንባ፣ ልብና የደም